ሰላም ቤተሰቦቼ እንኳን በድጋሚ በሰላም ተገናኘን። ለዛሬ አዘጋጀሁላችሁ እንደምትመለከቱት የፓስታ አሰራር ነው። ፓስታውን የምንሰራው በብሮኮሊ እና በነጭ ሽንኩርት ብቻ ነው። ለየት ያለ አሰራር ነው። በጣም ፈጣን ነው። ትወዱታላችሁ። አዲስ ለሆናችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉ ጠይቃለሁ። ለነባሮች ደግሞ እንኳን በድጋሚ በሰላም ተገናኘን እላለሁ። ቀጥታ ፕሮግራሙን ተላለፈልን። አመሰግናለሁ። ተመልካቾቼ እንግዲህ ለዛሬ ቅድም መግቢያ ላይ እንዳወራሁት የምናዘጋጀው ፓስታ ነው። ፓስታውን በብሮኮሊ እና በነጭ ሽንኩርት ነው የምንሰራው። እንደምትመለከቱት ነጭ ሽንኩርት አንድ 5 ፍሬ ከላጥም በኋላ በምታዩት መልኩ በክብ እንደምትመለከቱት ሳሳ እያደረግን እንከትፈዋለን ማለት ነው። እንዲህ የምናደርገው በኋላ ስለምንጠብሰው በቀላሉ እንዲጠበስ ይረዳናል። ማሳሳቱ እሱን አያችሁት መልኩ ከከተፍን በኋላ ብሮኮሊውን ካጠብንና ካጸዳን በኋላ በደንብ በምታዩት መልኩ ብሮኮሊውን መክተፍ እንጀምራለን ማለት ነው። ብሮኮሊውን ስንከትፈው እንደምታዩት ትንሽ ወፍራም ነው። ሳሳ እያደረግን ቶሎ እሳት ገባ ብሎት እንዲጠበስ ለማድረግ በቀጭኑ በምታዩት መልኩ በቁመቱ እየሰነጠቅን እንደዚህ እንከትፈዋለን። ሁሉንም በተመሳሳይ በቁመቱ እያደረግን እየሰነጠቅን እንከትፈዋለን ማለት ነው። አሁን የምንሰራው ፓስታ ለሁለት ሰው የሚሆን ፓስታ ነው። ብሮኮሊውን ባያችሁት መልኩ ከከተፍነው በኋላ ውሃ እንጥድና ለፓስታችን ውሃው ሲፈላ ዘይትና ጨው እናደርጋለን። ከዛ ፓስታውን እንጨምራለን ማለት ነው። ፓስታውን ከጨመርነው በኋላ ፓስታችንን እንቀቅላለን። ቆንጆ አሰራር ነው ማሳያችሁ። ለላጤ፣ ለቤተሰብ እንዲሁም ደግሞ ለህፃናትም የሚሆን ነው። በቀላሉ ሰርተን መመገብ እንችላለን። ይሄ ከ4 እስከ 5 ደቂቃ ብቻ ነው የሚፈልገው በነገራችን ላይ ለመስራት። እንደምትመለከቱት ፓስታው እየደረሰ ነው። እኔ ብዙ ጊዜ ፓስታ መድረሱን እና ለመድረሱን ቼክ የማደርገው እንዲህ ካየሁት በኋላ በጎን በኩል አንደኛዋን ወደ ጥግ ወስዳትና በምታዩት መልኩ ቆርጠዋለሁና እንደምታዩት በቃ በስሏል። እናወርደዋለን ማለት ነው ፓስታችንን። ከዛ ለብሮኮሊ መጥበሻ የሚሆን መጥበሻችንን ከጣድን በኋላ ዘይት ኦሊቭ ኦይል ነው የምጠቀመው። እሱን አደርጋለሁ። ከዛ መጥበሻችንን እናግለዋለን። ካጋልነው በኋላ ብሮኮሊውን መጥበሻችን ላይ መጥበስ እንጀምራለን ማለት ነው። እንደምታዩት ብሮኮሊውን እየጨመርኩት ነው። ግሏል። ዘይቱ ትንሽ ወደ ላይ ብሮኮሊው እርጥበት ስላለው ዘይቱ እጃችን ሊያቃጥለን ስለሚችል ጥንቃቄ ያስፈልጋል እዚህ ጋር። በምታዩት መልኩ ብሮኮሊውን ካደረግን በኋላ በጋለ መጥበሻ ነው እንዳልኳችሁ። እንደዚህ እያማሰልን ዙሪያውን እንዲጠበስ ነው የምናደርገው። መጀመሪያ በምታዩት መልኩ እያቆየን እየጠበስን እየገለበጥ ነው። ካቆየነው በኋላ 1-2 ደቂቃ ነጭ ሽንኩርታችንን እናደርጋለን። ነጭ ሽንኩርታችንን በምታዩት መልኩ ካደረግን በኋላ መጥበሱን እንቀጥላለን ማለት ነው። አሁን ሞር እየተጠበሰ ሲሄድ ሽታው ራሱ የነጭ ሽንኩርቱ በጣም እየወጣ ነው የሚመጣው። የብሮኮሊም ሽታ በጣም እየመጣ ይመጣል። እንደምታዩት እያገላበጥን ዙሪያውን በደንብ አድርገን እንጠብሰዋለን። ከለሩ ልክ እንዲህ ብራውን ሲመስል ድረስ እንዲህ ብራውን ከመሰለ በኋላ አሁንም ኦሊቭ ኦይል 1-2 ማንኪያ እንዳይደርቅብን ስንሰራው 1-2 ማንኪያ ወይ 3 ማንኪያ ኦሊቭ ኦይል እንጨምራለን ማለት ነው።
ሶ አሁን ሬዲ ሆኗል። እንዳልኳችሁ ኦሊቭ ኦይል ነው ያደረኩት። በደንብ ነው የተጠበሰው። ሽታው በጣም ደስ የሚለው በጣም ጤናማ የሆነ ምግብ አመጋገብ ነው። ነጭ ሽንኩርት ለጤንነታችን ለብዙ ነገር ይጠቅመናል። ሶ በዚህ አይነት ደግሞ መልኩ ስንመገብ ቀላል ያደርገዋል። ሶ እንዳያችሁ ጥሩ ማንኪያ የሚሆን ጨው ባናቱ እናረጋለን። ጨው ካረግን በኋላ እንቀላቅለዋለን። ሶ ፓስታችንን ከዚህ በኋላ መቀላቀል ነው። የቀቀልነው ፓስታ በምታዩት መልኩ እናረጋለን። ሶ ፓስታችንን ካደረግን በኋላ ማዋሃድ ነው ከዚህ በኋላ የሚሆነው ማለት ነው። ሶ በደንብ አድርገን እንቀላቅለዋለን። ብራኮሊውን ከነጭ ሽንኩርቱ ጋር በደንብ እንዲዋሃድ ካደረግነው በኋላ በሳህናችን ላይ እናወጣዋለን ማለት ነው። እንደምታዩት ያው በደንብ ነው የተጠበሰው። ከለሩ ያምራል። ሽታው በጣም ገራሚ ነው። እንደምታዩት አሁን በሳህን ላይ አውጥቼዋለሁ። ሶ ይሄንን እንዳልኳችሁ ከወዳጅ ከዘመድ ጋር ሆናችሁ ሰርታችሁ መብላት ትችላላችሁ። ብቻችሁንም ቢሆን 2-3 ደቂቃ ነው የሚፈልገው። አዘጋጅቶ በልቶ ወዲያውኑ ወደምንፈልገው ስራ መሄድ እንችላለን። ብዙ ጊዜ የሚፈልግ አይደለም። ሶ አሁን እንቀምሰዋለን ማለት ነው። እንደምታዩት ከለሩ በጣም ነው የሚያምረው። ቴስቱ በጣም ገራሚ ነው። እንደምታዩት ቆንጆ ነው የበሰለው። የነጭ ሽንኩርቱ መጠበስ ክራንቺ አድርጎታልና ብራኮሊውን ራሱ ሌላ ፍሌቨር ሰጥቶታል። በጣም ነው የሚጣፍጠው። ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉ ላይክ እና ኮሜንትም እንድተውልኝ እጠይቃለሁ። ቤተሰብ ለሆናችሁ ደግሞ በተመሳሳይ ቪዲዮውን እስከምንገናኝ ድረስ ደህና ቆዩኝ እያልኩኝ ሰርታችሁ ኢንጆይ እንደምታደርጉ ተስፋ አደርጋለሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።